ያምራል ሸገኑ ሎሚ ጣሉባት ከደረቷ የመሳሰሉ ነገራቶች ነገ ሊደረጉ ነው ፍሪያት የማነ ልትዳር ነው ውድ ያሞራው ቤተሰቦች ያሞራው ወዝወዝ የመዝናኛ ወሬ ነው ከኔ ጋር ሁኑ ፍሪያት የማነን የሚያገባው ማን ነው እስኪ እናየዋለን ከዛ በፊት ለቻናል ያዳዲስ ሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑላለሁ እንግዲህ ወደ ባለቤቷ ከመሄዳችን በፊት ፍሪያት የማነ ማናት ማያቃት ካለ እናስተዋውቃለን እንታቋትም ካላችሁ ተጨማሪ መረጃዎችን ለእናንተ እናቀብላለን ማለት ነው እንግዲህ ተመስገን ገብረ እግዚአብሔር ዘፈን ላይ ኮራሁብሽ የሚለው ዘፈኑ ላይ ወዝወዝ ብላ ክሊፑን ያሳመረችው ፍሪያት የማነ ትባላለች ማለት ነው ሌላኛው ትግርኛ ዘፈን ላይ ዘዊዶሮ የሚለው ላይ የዳዊት ነጋ ማለት ነው እዛ ላይም ክሊፖዋ ላይ በሸነና ያለችው ፍሪያት የማነ ነች እንግዲህ ፍሪያት የማነ በተለያዩ ነገሮች ውስጥ ገብታ የተሳካላት ምርጥ አክተር ማለት ነው ሌላኛው የአሸንዳ አምባሳደር እንግዲህ አሸንዳ ማለት ክረምት ላይ ሴቶች የሚጫወቱት አሸንዳ አሸንዳ ምናምን የሚሉት የዛ አምባሳደር ነች እንግዲህ አምባሳደርነቷን ከሀገር ውስጥም ከውጭም ታስተዋውቃለች ተብሎ ይጠበቃል እንግዲህ በትወና ጓደኛ ነች የሰፈር ልጅ ወፌ ቆመች በጊዜ ያምራል ሀገሬ ማያ እነዚህ ላይ ተሳትፋለች ፍሪያት የማነ ማለት ነው እንግዲህ በነዚህ ላይ ስትሳተፍ በቂ የሆነ ትወና ከሰው ጋር ያስተዋውቋት ፊልሞች ናቸው ከዚህ መሃል እንግዲህ አንደኛው ፊልሟ ላይ አልነግራችሁም በፓንትና በጡት መያዣ መታለች ስትጠየቅ እንግዲህ ሌሎች ሰዎችን ያስተምርበታል ብዬ ነው የመጣሁት ብላለች ፍሪያት የማነ ከዚህ በፊት ምን አይነት ባል ቢኖርሽ ትመርጫለሽ ተብላም ተጠይቃ ነበር እንግዲህ ሰርቶ የሚያሰራኝ በስራ የሚያምን ከሆነ ምንም ችግር የለውም ይሄ ያም ይሁን አልልም ስለዚህ ሰርቶ የሚያሰራ ብላለች የስራ ሰው ይመችሽ ፍሪያት ሌላኛው ከትወና ወጣ ስንል በማኔጅመንት ከአዋሳ ዩኒቨርሲቲ የመጀመሪያ ዲግሪ አላት ፍሪያት የማነ ማለት ነው 2016 ላይ ወፌ ቆመች በሚለው ፊልሟ ተሸላሚ ሆናለች ምርጥ አክተር ተብላ ማለት ነው ፍሪያት የማነ ተሸልማለች 2017 እንደዚሁ በሆሊውድ አፍሪካ አዋርድ ላይ ተሸልማለች በጊዜ በሚለው ፊልም ላይ ተሸልማለች እንግዲህ ይህን ያን ያስተናገደች አርቲስት ነች እንወዳታለን ፍሪያት የማነ እንግዲህ ፈታ በይልን የነገው ሰርግሽ ድምቅ ያለ እንዲሆን አሞራው መዝናኛ ይመኛል ሌላው እንግዲህ ከትወና ወጣ ስንል በቢዝነስ ውስጥ ገብታለች አዲስ አበባ ውስጥ ምን የመሰለ ምግብ ቤት አላት ፍሪያት የማነ ማለት ነው ሌላኛው ከሀገር ውስጥ ቢዝነስ ወጣ ያለው የአገር ባህል ልብስ በአለም አቀፍ የማስተዋወቅና የመሸጥ ስራ ላይ ትገኛለች ይህም ድርና ማግ ይባላል ድርና ማግ የባህላዊ ልብሶች መሸጫ አላት ማለት ነው እንግዲህ ፍሪያት የማነ ከዚህ በፊት ቀንጨብ አድርጋም ቢሆን ከአስፋው መሸሻ ጋር እሁድን ቤቢስ አይተናታል እንግዲህ ይህንን ይመስላል የፍሪያት የማነ በነገው ዕለት የሚሆንልሽ ሰርግሽ ድምቅ ያለ እንዲሆን አሞራው መዝናኛ ይመኛል ትዳርሽም የሞቀ ከፍሬ ጋር ይመኛል ውድ አሞራው ቤተሰቦች ያለገባችሁም ካላችሁ ጥሩ ጋብቻ እንዲመጣላችሁ አሞራው መዝናኛ ይመኛል መልካሙን ሁሉ ለእናንተ መልካሙን ሁሉ ልኝ